እመቤቴ በጣም ታምር ነው ያረጋችልኝ። እውነቴን ነው ስመጣ እግሬ ተቆልፎ ሆዴ ተነፍቶ እየተበሳጨው ነበር የመጣሁት። በእውነት እላችኋለሁ በመስቀል አባ ሲመቱኝ አባ ራሴን አልኳቸው። ወይኔ እመብርሃን ዛሬ ታየሽኝ፣ ዛሬ አየሽኝ፣ ዛሬ ተመለከትሽኝ። እመብርሃን መድረኩን ከፍት አድርጋልኝ። ገብቼ ተጠመኩ። ከተጠመኩ ወዲህ ነፍሰ ጡር የነበረው ሆዴ ጉልበቴ አብጦ የነበረው ይሄው እሰግዳለሁ። አሁን መኪና ላይ ስወጣ ሰው ተደግፌ ነበር መውጣ። ይሄው ዛሬ ብድግላለሁ። ወጣት አድርጋኛለች እመቤቴ። ክብርና ምስጋና ለእሷ ይድረስ። ይኸው ሰግጄ ላሳያችሁ፣ ኧረ ሰግጄ ላሳያችሁ እመቤቴ። እሺ እናታችን ዛሬ ወላዲተ አምላክ ታምር አድርጋላችኋለችና እስኪ ከራሳቸው እንስማ። እመቤቴ በጣም ታምር ነው ያደረገችልኝ። እውነቴን ነው ስመጣ እግሬ ተቆልፎ ሆዴ ተነፍቶ እየተበሳጨው ነበር የመጣሁት። በእውነት እላችኋለሁ በመስቀል አባ ሲመቱኝ አባ ራሴን አልኳቸው። እንዴ ይሄ ነገር እንዴት ነው? ድው ሲል ቡን ይላል፣ ድው ሲል ቡን ይላል። ወይኔ እመብርሃን ዛሬ ታየሽኝ፣ ዛሬ አየሽኝ፣ ዛሬ ተመለከትሽኝ። እምባዬን አበሽልኝ። ከልጆች የሚሰጡኝ ጡረታ ላይ ነው። እናቴ ስምሽን ማስጠሪያ ነው መስከሪያ ነው ብዬ ያለችኝን ሰጥቼ ጧፌን አግብቼ በቃ ልጁ ይዤ እሄዳለሁ ሲለኝ በስልክ ተደዋውለን ከሌሊቱ 11 ሰዓት ነው ከደብረ ዘይት የተነሳሁት። ከዛ ተነስቼ ሚካኤል፣ ቅዱስ ሚካኤል ደብረ ዘይት መናኸሪያው ጀርባ ጠበቀኝ። መኪናውን አቁሞ ይዞ ይመጣ ልጁ። ይኸው አራት ነን አምስት ነን የመጣው፣ ሌሎች እየተጠመቁ ነው። እኔን ከዛ መሀል አሹልካ እመቤቴ ሹልክልክ ብዬ ሚስጥር ነገርኳቸው። እመብርሃን መድረኩን ከፍት አድርጋልኝ። ገብቼ ተጠመኩ። ከተጠመኩ ወዲህ ነፍሰ ጡር የነበረው ሆዴ ጉልበቴ አብጦ የነበረው ይሄው እሰግዳለሁ። አሁን እንደዚህ አልሄድም። መኪና ላይ ስወጣ ሰው ተደግፌ ነበር መውጣ። ይሄው ዛሬ ብድግላለሁ። ወጣት አድርጋኛለች እመቤቴ። ክብርና ምስጋና ለእሷ ይድረስ። ለማንም አልነገርኩም። ስልኬን ሁሉ ዘግቼ ነው የመጣሁት። በቃ ብድግ ብዬ ነው የመጣሁት። ለምን የኔ ነገር አሳዝኗቸዋል። ቀለምዬ መድኃኒትሽን ዋጥሽ ይለኛል። ሶስት ሰዓት ደውሎ ውጭ አለው። ሶስት ሰዓት እኮ ዋጥኩት። እመቤቴ ግን ታምር ትሰራለች አልኩት። ላማታ ታምር ትሰራለች እመቤቴ። ምንድን ነው የምትይው? የሆነ ጸበል ሄደዋል ስጨርስ ነው ምነግር ብየዋለሁ። እደውልለታለሁ። አሁን ቤት ስገባ እደውልለታለሁ። ምስክርነቱን መጥቼ መሰክራለሁ። ያልደረስኩበት የለም። ምናፍቃን ጋር መሄጃለሁ። እድናለሁ ብዬ ገብቻለሁ። ከተቆርቆሮ ከሚንጫጫ ቆርቆሮ ውስጥ ወጥቼ እመቤቴ ዛሬ ነፃ ወጣችኝ፣ ነፃ ወጣችኝ። ሰው ጠንቋይ ቤት ሄዳል እንኳን ቤት ቤት በድያጣ ላይ ይቅር ትበለኝ፣ ብሷ ይቅር ትበለኝ እመቤቴ። አዎ መናፍቅ ቤት ገብቻለሁ። ንስሐዬን እዚሁ ነው የምጨርሰው። አንተ ዳቆን ይዘኝ የመጣ ዳቆን ብትመጣ ወዲህ ብትመሰክርልኝ ጥሩ ነው። እመብርሃን በእውነት በአንድ ቀን በዛሬው ጥምቀት ነው ያዳነቻቸው የፈወሰቻቸው። አይሰግዱም፣ ጉልበታቸውን ያማቸዋል፣ ሆዳቸውን ይነፋቸዋል። ይህንን ሁሉ ታምር በአንድ ቀን አድርጋ ይኸው እንደ ወጣት እስኪ እንደው ሰገድ አድርጎ ቢያሳዩ። ይኸው ሰግጄ ላሳያችሁ በእውነት ወላዲተ አምላክ ክብር ምስጋና ይድረሳት። የማይንቀሳቀስ የታሰረ ጉልበት በአንድ ቀን ተፈቶ ሲሰግድ ለእግዚአብሔር አምልኮት ሲያቀርብ ከዚህ የበለጠ ደስታ ምን አለ? በእውነት እግዚአብሔር ይመስገን። አሳየኋቸው። እግዚአብሔር ይመስገን።
እስከ ለርሶ የደረሰችን መብርሃን ለሁሉም ትድረስ። ሁሉንም ፈታ ሁሉንም አደና ለታምሯ ለመስክራ ታውቃለ። አሁንም እንደታችን ለልል ብላችሁ አመስግኑ። ከንቶቶ ጀምሮ ሳገለግል በይፋችን ደጅ ማይጠፋ የመብራት ልጅ ነው እናታችን እንደዚህ የመጣው ሳቸውን ከደብረ ዘይት ነውና ዛማስተዋቂያ ማሚ ሰራል ለስለሞተው ታመርና ከዛ ማስተዋቂያ ደርሷቸው ትናንት ማታ አስተውስኳቸው ተነሱን ይደልፋቸው ባተነስተው መጡ ያለባቸው ችግር በጣም ብዙ ነው ይሄ ነው የሚባል አይደለም። እና መቤታችን ደግሞ ከብዙ ጉድ ከጨለማ ወደ ብርሃን አሻገራቸው። በእናንተ በልጆቹ አፊት ቆመው እንዲመሰክሩ እሷም ደግሞ እናታችን ማምላክ ወላዲተ አምላክ ድንግል ማርያም ኪዳነ ምሕረት አታሳፍረንና ተቀበለቻቸው። ጆቿን ዘርግታ ተቀበለቻቸው። ባንድ ቀን እንግዲህ የምታዩት እንሰሙትም ነው ማለት ነው። ማስተዋቂያው ሲሰራ በርግጥ እዛ ራሱ በጣም ብዙ ፈተና አለና ከዛ ከደብሩ የምን ማስተዋቂያ ነው ሰው ማለት እንደዚህ መተው የዳኑ ሰዎች ማህበር አለ። በማህበር ነው እንት የመጣ ነው ማለት ነውና እዛ ወይናምባ ማርያም ነው መታስተዋውቁት። ወይናምባ ማርያም እና ወይናምባ ታምር ነው ልጅ እኛ ነገሩልን አስተዋውቁልን አላልን ግን የተደረገለት ብዙ ያደርጋል አይደለ? ከፍቅራቸው የተነሳ ነው። እሺ እና ያው ከደብሩ ወረቀት ይጻፍላችሁ ማለት ማስተዋቂያ እንዲሰራ ከፈለጋችሁ ከደብሩ ወረቀት አጽፉ ይያሉን ነው። ከተባበራችሁ ያው እንደዚህ የታመሙ ብዙ እናቶች እህቶች ወንድሞች የክርስቶስ ቤተሰቦች አሉና ይሄንን የምታደርጉ ከሆነ እናንተም በዚህ የምትተባበሩን ከሆነ ብዙ ህሙማን አሉ ይዘን እንመጣለን ማለት ነው። እንግዲህ ከኛው ትብብር የምትፈልጉት? አዎ ከና ከኛማ ምን አይደለም ባንድ 1800 ደብዳቤ እንጽፋለን ችግር አለ ማንንም መቶሪ ነው ማንንም። እና እንግዲህ የተመዘገበ ብዙ ነው ነገር ግን ባንድም በሌላም ምክንያት ቀርተዋል። ትልቅ መኪና ነው ይዘን ይዤ መጣውቲን ግን 13 አካባቢ ነው ሶፊያ አለው ማለት ነውና እንግዲህ እግዚአብሔር የፈቀደለት የተጠራ መጥቷል። ዳን የተባለ ድኗል። እነሱንም ደግሞ ከጨለማ ወደ ብርሃን ያምጣቸው ያላመኑትን እንዳምኑ እንግዲህ እናንተ በጸሎታችሁ በርቱ። እግዚአብሔር የተመሰገነ ይሁን። እንኳን ዳኑልን እንኳን ተፈወሱልን ማለት እኛም ደስ ብሎናል። እግዚአብሔር ይመስገን። እሺ መብራን የመጨረሻ ታርግልዎ ለሁሉም ትግረሰበት አሜን። እግዚአብሔር ይመስገን።